ተማሪ ስንትና ስንት በፊት አባ ያን ቆመሽ የነበረው ነበር። ወደ ቆመሽ ኢየሱስ ሰማ። አሜን። ታም ከኢየሱስ ሰማ። ያልሰማ ስማ፣ የሰማ ስማ። እነዚህ መናፍቃን ከውጭ ሆነው ቤተ ክርስቲያንን መዋጋት ሲያቅታቸው ውስጥ በመግባት በእኛ ቆብ፣ በእኛ ቀሚስና በእኛ መስቀል ኑፋቂያቸውን እየዘሩ ዶግማችንና ቀኖናችንን፣ ስርዓታችንና ትውፊታችንን ለመለወጥ እንቅስቃሴ እያደረጉ እንደሆነ መረጃ ደርሶናልና የኢትዮጵያ ኦርቶዶክስ ተዋህዶ ምእመናን በአገርም በውጭም ያላችሁ ይህንን በመገንዘብ ራሳችሁ እንድትጠብቁ ቤተ ክርስቲያን መልእክቷን ታስተላልፋለች። And I
ይሆናል።